በዚህ ደረጃ እንዴት ሩካቤ ስጋ ላይ ሙሉ ትኩረት አድርገህ ትጽፋለህ? ትንሽ መንፈሳዊ ጨዋነትን አለቀቀም ወይ ይሉኛል። ግን አንዳንዴ ችግሩ ጋር እየወጣ ትዳር እየፈረሰ ቤተሰብ እየፈረሰ ልጆች እየተበተኑ ስለሆነ ትዳርን ጤንነቱን ከመጠበቅ አንፃር ያለውን ችግር አንዱ እንዳልኩሽ አሁን ባለንበት ዘመን የሩካቤ ስጋ ጉዳይ በጣም ስስ ነገር ስለሆነ ትዳር ያፋታ ስለሆነ ያንን በደንብ ለወጣቱ ለማዕከላውያንም አዛውንቶችም ይጣቀማል ባልን ይጣቀማል ባል ነው መልኩ በደንብ ጽፈዋለሁ። አሁን ይሄንን መጻፍ ስታነቢ ሩካቤ ስጋ ጨዋነት በተሞላ መልኩ ክብሩን ጸጋውን እንድናውቅ ያደርገናል። የግድ ኦርቶዶክስ ብቻ ይሆን አይደለም በየትኛውም ዓለም ያለው በየትኛውም የሃይማኖት ህይወት ውስጥ ያሉ ሰዎችም መጻፉን ቢያነቡት ብዙ ቁም ነገር ይጨብጡበታል ብዬ አስባለሁ። ምክንያቱም መጻፉ ከዓለማዊ ተወታተው ወደዚህ መጻፍ ውስጥ የገባሉ። ለምሳሌ አሁን በተለያየ የውጭ ዩኒቨርሲቲዎች በጠቢባን በሙራን የሚወጡ ጥናቶችንም ሁሉ ወጣቱን ማዕከል እንዲያደርግ ምክንያቱም ወጣቱ እንደምታውቂ መንፈሳዊ ቢሆንም ዓለማዊ ህይወት ነው ያለው ሁለቱንም አጣምሮ ስላለ እነሱን ይመጥናል በሚነለው ሁለቱንም ያጣምርን ነው እዚህ ውስጥ ያስገባው። ስሜ ቀሲስ መምህር ሄኖክ ወልደማርያም እባላለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በታላቋ ደብር በመንበረ ጸሃይ በእንጦጦ ማርያም ቤተክርስቲያን ነው ማገለግለው። በእጅ ላይ የምታዩትን ትዳርና ህገ ሩካቤ ችግሩና መፍትሄው የሚለውን መጽሐፍ ያው ሰዎች እንዲጠቀሙበት ያው ጽፌ አዘጋጅቼ ዛሬ ያው ምርቃቱ ነበር ማለት ነው። እንግዲህ ኤዶም እንደሚታወቀው ትዳር ራሱን የቻለ ትልቅ ተቋም ነው። ማግኔት ማጣቱ ሀዘን ደስታው ብዙ ነገር የሚፈራረቅበት ስለሆነ እንግዲህ ለዚህ ለትዳር ህይወት አንዳንዴ መመሪያ ምንላቸው በውስጡ ለሚፈጠሩትም ደሞ ችግሮች መፍቴም ምንላቸው ነገሮች ለባለ ትዳሮች ያው የግድ መቅረብ ስላለ በተለይም ደሞ በእኛ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደምታዩ ከተጋባሽ መፋታት አይቻልም። ግን እንደምናየው ደሞ ፍቺም ችግርም ብዙ ነገር ተግዳሮት በትዳር ላይ ይገጥማልና ያንን ችግር ነው በዋናነት ማዕከል አድርጎ የተጻፈው። ሁለት ነገሮች ላይ ተጠናል ትዳርና ሩካቤ ስጋ ላይ እና ሁለቱ ላይ ነው በብዛት መጻፉ የሚያተኩረው። መጻፉ ላይ ትንሽ ደፈር ብለው የጻፋቸው ነገሮች አሉ። ብዙ ጊዜ አሁን እንደዚህ በግልጽ ማውራት አልተለመደም። እነዚህ ነገሮች አለማውራታችን ለትዳር መፍረስ መንስኤ ናቸው ማለት አይደለም? በደንብ አንዱ ትልቁ ችግር እሱ ነው። ብዙ ጊዜ እንግዲህ የመንፈሳዊ ጋብቻ አንዱ መንፈሳዊ ጨዋነት እየተባለ ይሄ ሩካቤ ስጋ የምንለውን ነገር ሰዎች ችግር እንኳን ሲፈጠር አውጥቶ መናገር ያፍራሉ። ባሉ ሰዎች አውጥቶ መናገር ሰዎች ገመና ማውጣት እንደውም ሞት የሚመስላቸው ሰዎች አሉ። ግን ችግሩ ተፈጥሮ ትዳሩ ከፈረሰ በኋላ ነው ችግሩን የሚናገሩትና እንዳልኩሽ ትንሽ ደፍሮ ለመናገር ይከብዳል። በዚህ መጽሐፍ ላይ ግን በጣም ደፈር ያሉ ሐሳብ እኛ በጓዳ ምን ተገብራቸውን ወደ ሳሎን ወደ ፊት ለፊት አውጥተን ሰዎች እንዲወያዩበት እንዲመካከሩበት በተለይም ደግሞ በትዳር ውስጥ ያለውን ችግሮቻቸውን እንዲፈቱበት ነው የተጻፈውና በብዛት በዚህ ዙሪያ ላይ በደንብ ጽፍ ያለው ብዬ አስባለሁ። እንግዲህ እኔ በዋናነት አሁን በወጣቱ ዙሪያ እንግዲህ እኔ በራሴ በግሌ በማገለግለበት ቤተክርስቲያን ብዙ ወጣቶች ላይ ችግር አለ። እንዳልኩሽ አሁን በማህበራዊ ሚዲያ ላይ ነው በብዛት በዚህ በፌስቡክ ፔጅ ላይ ብዙ ተከታዮች አሉ፣ ብዙ ድረገጾች ይጎበኛሉና በዛ ነው ብዙ ሰው የሚያውቀኝ። ስለዚህ በዋናነት ችግር ወጣት ላይ ብዙ አለ። በዚህ በመንፈስ የመጠቃት ሁኔታ በአለማይም በመንፈሳዊ ህይወት ግራይ መጋባት ሁኔታዎች አሉ። ስለዚህ እነዛን ነገሮች ነው እንግዲህ ለማስተካከል ለመርዳት በብዛት ማተኩረው። አሁን ላይ ያለው ግን ዋንኛው ወቅታዊ ችግር ምንድነው ብለህ አስበው? እኔ እንግዲህ በዚህ ጊዜ አሁን ለኔ ወቅታዊ ችግር ይሆናል ብዬ ያሰብኩት ለጊዜው በዚህ በትዳር ዙሪያ ያለው ችግር ነው። እንዳልኩሽ ይሄ ሩካቤ ስጋ ጉዳይ ደፈር ተደርጎ የሚነገርበት የሚጻፍበትም ጉዳይ አይደለም በመንፈሳዊ ህይወት። ስለዚህ ይሄንን ችግር ከመፍታት አንጻር ነው ከነመፍቴው ነው እዚህ መጽሐፍ ላይ ችግሩን ዘርዝረን መፍትሄውንም አስቀምጠን በተለይ ደግሞ የሰዎችም የመናፍስትም ጣልቃ ገብነት አንዳንድ ጊዜ በእጅ የሚያዙትንም ወርቅ ካለማወቅ አንጻር የሚመጡ ችግሮች አሉ። እነዚህን ሁሉ ነው እንግዲህ ጠቃቅሰን እንግዲህ መፍትሄውን አልብዬ ያቀረብኩት። እንግዲህ ያው
መጽሐፉ በዋናነት ቢያንስ እንግዲህ ከ60 ያላነሰ ርዕሶች አሉት። በትዳር ዙሪያ፣ በሩካቤ ስጋ ዙሪያ፣ በትዳር ውስጥ በሚፈጠሩ ችግሮች፣ በሩካቤ ስጋ ውስጥ በሚፈጠሩ ችግሮች ዙሪያ ነው በደንብ የሚያጠነጥነው። አሁን ይሄንን መጽሐፍ ስታነቢ ሩካቤ ስጋ ጨዋነት በተሞላ መልኩ ክብሩን ጸጋውን እንድናውቅ ያደርገናል። የግድ ኦርቶዶክስ ብቻ ይሆን አይደለም፣ በየትኛውም ዓለም ያለው በየትኛውም የሃይማኖት ህይወት ውስጥ ያሉ ሰዎችም መጽሐፉን ቢያነቡት ብዙ ቁም ነገር ይጨብጡበታል ብዬ አስባለሁ። ምክንያቱም መጽሐፉ ከዓለማዊ ተወጣጥተው ወደዚህ መጽሐፍ ውስጥ የገባሉ። ለምሳሌ አሁን በተለያየ የውጭ ዩኒቨርሲቲዎች በጠቢባን በምሁራን የሚወጡ ጥናቶችንም ሁሉ ወጣቱን ማዕከል እንዲያደርግ፣ ምክንያቱም ወጣቱ እንደምታውቂው መንፈሳዊ ቢሆንም ዓለማዊ ህይወት ነው ያለው። ሁለቱንም አጣምሮ ስላለ እነሱን ይመጥናል በምንለው ሁለቱንም እያጣመርን ነው እዚህ ውስጥ ያስገባሁት። እንግዲህ የትዳር ዋናው ምሰሶ እንግዲህ ፍቅር ነው፣ መግባባት፣ መተባበር፣ አንድነት ነው። ግን አሁን የትዳር ዋናው ምሰሶ ሩካቤ ስጋ እየሆነ ነው። ይሄም ነው እያፋታ ያለው። ፍቅር ሳይጎላቸው መግባባት ሳይጎላቸው በሩካቤ ስጋ በሚፈጠር ችግር ብዙ ትዳሮች እየፈረሱ ነው። ያለመነጋገሩ አንዳንድ ጊዜም ደግሞ በስሜት አለመጣጣሙ ቁጭ ብሎ ካለማውራት የተነሳ አንዱ የራሱን ሙሉ ፍላጎት ይፈልጋል። ያንን ደስታ ሲያጣ ወደ ፍቺ የሚገባበት ሁኔታ አለ። ስለዚህ ያንንም ታሳቢ አድርገን ነው መረን የለቀቀ ህይወት እንድንኖር የሚያደርገን። ለምሳሌ ብትመለከች በቅርብ እንኳን የወጡ ጥናቶች በዓለም ላይ ካሉ ትዳሮች 40% ፍቺዎች ናቸው። 60% ነው። 60% ደግሞ አብዛኛው ባለመግባባት ወልደው ላለመፋታት የሚኖሩ ናቸው። ስለዚህ ትልቁ እንግዲህ ፍቺ ይበዛል። የምዕራባዊን ደግሞ እንደምታውቂ የባህል ሸቀጠኛ ላይ እየተራገፈ ይሄ ደግሞ ሩካቤ ስጋ በጣም ሴንሲቲቭ ነው፣ ስስ ነው። ሴንሲቲቭ ስለሆነ በቀላሉ እንግዲህ የነሱንም ህይወት ወደኛ እያመጣን እንሞክራቸው እያል ትዳራችን በጣም እያሽቆለቆለ እስከ ፍቺም እየደረሰ ስለሆነ እነዛንም እዚህ ውስጥ አስገብተናል። ለምሳሌ በቀላሉ ብነግርሽ እንግዲህ በቤተ ክርስቲያናችን ኢሩካቤ የሚባሉ አሉ። ያልተፈቀዱ ግንኙነት ከምዕራባውያን እየወሰድናቸው በጓደኛችን በትዳራችን እንሞክረው እላፊ ደስታ ከማግኘት አንጻር የሚተገበሩ ጸያፍ ነገሮች ስላሉ እነሱንም ለማስቀረት በዚህ ውስጥ ተካተዋል። እንደውም አንዳንዶቹ እስኪ እንደው እዩልኝ ብዬ እንኳን የሰጧቸው የሚፈሩ አሉ። እና በዚህ ደረጃ እንዴት ሩካቤ ስጋ ላይ ሙሉ ትኩረት አድርገህ ትጽፋለህ? ትንሽ መንፈሳዊ ጨዋነትን አለቀቀም ወይ ይሉኛል። ግን አንዳንዴ ችግሩ ገሃድ እየወጣ ትዳር እየፈረሰ ቤተሰብ እየፈረሰ ልጆች እየተበተኑ ስለሆነ ትዳርን ጤንነቱን ከመጠበቅ አንጻር ያለውን ችግር አንዱ እንዳልኩሽ አሁን ባለንበት ዘመን የሩካቤ ስጋ ጉዳይ በጣም ስስ ነገር ስለሆነ ትዳር እያፋታ ስለሆነ ያንን በደንብ ለወጣቱ ለማዕከላውያንም አዛውንቶችም ይጠቅማል ባለን ይጠቅማል ባልነው መልኩ በደንብ ጽፌዋለሁ። እንዳልኩሽ ያው ችግርም ሊኖረው ይችላል። ከሰዎች እኛ ላይ እንዴት እንዲጽፋሉ ብለው አንዳንድ ሊተቹም ይችላሉ። ግን አማራጭ አለው። ትችቱንም ምስጋናውንም ለመቀበል ዝግጁ ነኝ። መጽሐፉ እንዳልኩሽ ላገባም ላላገባም ነው የሚጠቅመው። ሁለቱንም ትኩረት አድርጌ ነው የጻፍኩት። ስለዚህ መጽሐፉን ገዝተው ቢያነቡት ያለማንም ሽማግሌ በመጽሐፉ መዳኘት፣ መሸማገል፣ ችግራቸውን መፍታት ችግራቸውንም ቁልጭ አድርገው ማየት ይችላሉ። ችግርንም ብቻ ሳይሆን መፍትሄዎቹ እዛ ላይ ተቀምጧልና እነዛን ነገሮች ቢተገብሩት ትዳራቸውን መታደግ ይችላሉ። ስለዚህ በየትኛውም ዓለም ያሉ ሰዎች መጽሐፎችን በተለያዩ መሸጫ ቦታዎች ያገኛሉ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።